ኃጢአቴ ተጭኖኝ የሚገባኝን ፍርድ ሞቴን ተቀብዬ ሙታን መንደር ነበር የቀድሞ አድራሻዬ። ከሙታን መካከል እውል አድር ነበር፣ ታሪክ አልነበረኝ ከሙትነት በቀር። ሰማይ ሰማይ እኔን ሲያይ ቢጠራኝ ለጽድቅ አቤት ስለማልል የቀብሬን ድንጋይ ቀድሞ ሊያንከባልል ወልድ ወረደ ምድር መስቀል ላይ ተገኘ ታሪኬን ሊቀይር። እኔ በበኩሌ የኔ ነው የምለው ምንም ታሪክ የለኝ። በመስቀል ላይ ሆኖ ተጠማሁኝ ያለው የደሙ ፍሬ ነኝ። ደሙን አፈሰሰ ውድ መድኃኒቴ ጠጣ የኔን ጽዋ። የሚቻል የሚቀል ሆኖ አልነበረም ዝም አለ ተሰዋ። በቁስሉ እንድፈወስ ጽድቁንም እንድለብስ እንደተራቆተ የሚማርክ ታሪክ ለሌለኝ ለእኔ በመስቀል ላይ ሞተ። እኔ በበኩሌ የኔ ነው የምለው ምንም ታሪክ የለኝ። ምሕረት የተቀበልኩ ሞት የተሻረልኝ እድለኛ ሰው ነኝ። ኀፍረት ወርሶት ነበር የዕድሜን ዘመን ቀንና ሌሊቴን አቀርቅሬ ሳለው እድል ከተፋለ ሊጎበኘው ቤቴን። እንዲህ ነው የሆነው ኦና ቤት ውስጥ ነኝ፣ ኦናነትም ደግሞ ውስጠቴ ውስጥ አለ። አንገት ደፍቻለሁ የኃጢአት ዕዳዬ ስላልተከፈለ። ተቀበልኩ እድልን ላስተናግድህ አልኩት እድሌ እንዲቃና። ተጠግቶ አቀፈኝ ፈገግ አለ ፊቱ ሳልል ጎንበስ ቀና። ማን ነው ይሄ እድል? አየሁት በቅጽበት ሲገኝ ጎለጎታ። ለካ ምሕረት ነው እንደርጉም ሞተልኝ ወዶኝ የኔ ጌታ። እኔ በበኩሌ የኔ ነው የምለው ምንም ታሪክ የለኝ። በመስቀል ላይ ሞቶ ተጠማሁኝ ያለው የደሙ ፍሬ ነኝ። እድለኛ ሰው ነኝ እንዲሁ ወደደኝ። ምን ታሪክ ልናገር ምን አለኝና እኔ? መስቀሉን እያየው ልገረም በጸጋው ይደንቃል መዳኔ። መስቀሉ ታሪኬ የተጀመረበት፣ መስቀሉ ስር ዳግም የተወለድኩበት። እዛው ስፍራ ነበር ወዳጄ የተጠማው ከሕይወት እንድረካ። ስለ እኔ አይደለም የኢየሱስ ፍቅር ነው የነፍሴ ትረካ። እኔ በበኩሌ የኔ ነው የምለው ምንም ታሪክ የለኝ። በመስቀል ላይ ሆኖ ተጠማሁ